ፍኖተ አብርሃም ሳምንታዊ መርሃ ግብራችን አሁን ጀመረ። በዓሉን አስመልክቶ የደብሩ ሰንበት ትምህርት ቤት ወጣቶች ዝማሬ ያቀርቡልንና ቀጥታ ወደ መርሃ ግብሩ እንሄዳለን። እግዚአብሔር ከሁላችን ጋር አሁን ወደ ወጣቶቹ እንሄዳለን። Yeah.
ያነጻልዎ ለቤተ ክርስቲያን ሃሌሉያ ለቤተ ክርስቲያን ሃሌሉያ ለቤተ ክርስቲያን ሃሌሉያ ነጣልዎ ሃሌሉያ ነጣልዎ አነጣልዎ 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 ሃሌሉያ አነጻልውል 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 ሃሌሉያ ክርስቶስ ተንሳ ሙታን አሰሮ ለሰይጣን ሰላም ኮነ። ብፁዕ አባታችን አቡነ ዲዮስቆሮስ፣ ብፁዕ አባታችን አቡነ ናትናኤል፣ ብፁዕ አባታችን አቡነ ዲዮናስዮስ፣ ብፁዕ አባታችን አቡነ ኤርሚያስ፣ በዚህ ቅዱስ ስፍራ የተሰበሰባችሁ የልዑል እግዚአብሔር ወዳጆች በልዑል እግዚአብሔር ፍጹም ሰላም እንደምን አላችሁ? አከም ጅርቶ በገቲን ሲንጌ። ለዚህ ዕለት ለዚህ ሰዓት በሰላም በጤና ጠብቆ ያደረሰን ልዑለ ባሕሪ እግዚአብሔር አምላካችን ስሙ ለዘላለም ይክበር ይመስገን። እንደሚታወቀው ይህ ቤተ ክርስቲያን ታላቅ ያማረ የተዋበ ይህንን የመሰለ ሕንፃ ቤተ ክርስቲያን በዚህ ስፍራ ይታነጻል ተብሎ የማይታሰብ የቦታውን አቀማመጥ ሁላችሁም እንደምታውቁት እንደምትረዱት ከቦታው አቀማመጥ አስቸጋሪነት የተነሳ እንዲህ አይነት ሕንፃ ቤተ ክርስቲያን በዚህ ቦታ ይገነባል ይሰራል ተብሎ የማይታሰብ ሲሆን ይልቁንም ደግሞ በእግዚአብሔር ፈቃድ ከወር በፊት ይህ ስፍራ ምን እንደሚመስል እኔም ተዘዋውሬ አይቼው ነበረ፣ ጎብኝቼው ነበረ። በእውነቱ እግዚአብሔር ካልሰራው በስተቀር በዚህች አጭር ጊዜ እንዲህ አምሮ ተውቦ ደምቆ ተሰርቶ ተፈጽሞ ለዛሬ ዕለት ይደርሳል ተብሎ የማይታሰብ ሲሆን፣ ነገር ግን እግዚአብሔር አምላክ ፈቅዶ በሕንፃ ሰሪዎቹ እንዲሁም በሰበካ ጉባኤው ትልቅ ኃላፊነት በመውሰድ በእውነቱ ቀን ከሌሊት ብለው ሳይታክቱ ከስራቸው ፈቃድ በመውሰድ የመንግስት ሰራተኞች፣ የግል ሰራተኞች የሆኑት ሁሉ ከስራቸው ፈቃዳቸውን በመውሰድ ይህ ታላቅ ሕንፃ ለዛሬው ዕለት እንዲህ ተውቦ እንድናይ በብርቱ ጥረት ለዚህ ዕለት አድርሰዋል። እግዚአብሔርን አመስግኑ። አንድ ጊዜ ሁላችሁ የሕንፃ ሰሪ ኮሚቴዎች፣ የሰበካ ጉባኤ አባላት፣ የሰንበት ተማሪዎች፣ የሁላችሁም የምእመናን ሁላችሁም በጋራ ሳትሰለችሁ ቀን ከሌሊት ብላችሁ ለፍታችሁ ደክማችሁ ገንዘባችሁን ሳትሰስቱ ጊዜያችሁን ሳትቆጥቡ መስዋዕትነት ከፍላችሁ እንዲህ ለዛሬ በማድረሳችሁ እኛም እግዚአብሔርን ፍጹም የሚደሰትበት ሥራ ስለሆነ እግዚአብሔር ይባርካችሁ። እንኳን ደስ ያላችሁ። ደስ ብሎናል። እንተ በላይሎ መላእክት ይከልልዋ
انت بلايلو ملايكت يكللوا اوركوا اوركوا وريكو سنن سيها اوركوا اوركوا وريكو سنن سيها لدبر هايل اوركوا اوركوا وريكو سنن سيها اوركوا اوركوا وريكو سنن سيها لدبر هايل انت بلايلو ملايكت يكللوا انت بلايلو ملايكت يكللوا اوركوا اوركوا وريكو سنن سيها اوركوا اوركوا وريكو سنن سيها لدبر هايل ብፁዕ አባታችን አቡነ ኤርሚያስ ከዚህ በመቀጠል ቃለ ወንጌል ትምህርተ ወንጌል ይሰጡናል። ወደ ብፁዕ አባታችን ወስዳቸዋለሁ። እግዚአብሔር አምላክ ይባርካችሁ ይቀድሳችሁ ይጠብቃችሁ አሜን። ወይሄልዋ ህየ አእይንቴኒ ወልቤኒ በኩሉ መዋእል አይኖችም ልቤም ለዘላለም በዚያ ይኖራሉ። መጽሐፈ ነገሥት ቀዳማዊ ምዕራፍ 9 ከቁጥር 3 ላይ የምናገኘው የመጀመሪያውን ሕንጻ ቤተ መቅደስ ሰሎሞን ሰርቶ በጨረሰ ጊዜ እግዚአብሔር ውል ሲገባ የተናገረው ቃል ነው። ብፁዓን አበው ሊቃነ ጳጳሳት ምእመናንና ምእመናት በልዑል እግዚአብሔር ፍጹም ሰላም እንደምን ሰነበታችሁ? አሜን። በደላችንን ሳይሰፍር ኃጢአታችንንም ሳይቆጥር በእድሜያችን ላይ እድሜ ጨምሮ እናንተም ይህን ውብ የሆነ ሰውና እግዚአብሔር የሚገናኝበትን ቤተ መቅደስ ሰርታችሁ እኛም እግዚአብሔር በእናንተ አማካኝነት የሰራውን ድንቅ ሥራ በማየት እንድናመሰግን በአንድነት በሰላም በፍቅር የሰበሰበን የሁላችን አባትና ጠባቂ እግዚአብሔር ይመስገን። ወይሄልዋ ህየ አእይንቴኒ ወልቤኒ በኩሉ መዋእል አይኖችም ልቤም በዚያ ለዘላለም ይኖራሉ። እንዳልኳችሁ ይህን የተናገረው አምላካችን እግዚአብሔር ነው። የተናገረውም የመጀመሪያው ሕንጻ ቤተ መቅደስ በምድር ላይ ያውም በኢየሩሳሌም ከተማ በታላቁ መሪ በንጉስ ሰሎሞን እጅ ተሰርቶ ባለቀ ጊዜ ንጉስ ሰሎሞን ተንበርክኮ የሰራውን ቤተ መቅደስ ለእግዚአብሔር ባስረከበ ጊዜ እግዚአብሔር በዘመኑ ሁሉ ለዘላለም አይኖችም ልቤም በዚያ ቤተ መቅደስ ይሆናሉ በማለት ቤተ መቅደስ ሰርተን ስንጨርስ እግዚአብሔር በዚህ ቤተ መቅደስ በየአብያተ ክርስቲያን ነው እንደሚገኝ ሲያረጋግጥ የተናገረው ቃል ነው። እንደሚታወቀው በታላቁ ነቢይ በሙሴ አማካኝነት ጽላቱን እስራኤል ከእግዚአብሔር ሲቀበሉ ጀምሮ ለ500
ሰላሳ ዓመት ገደማ በላይ የኖረው በድንኳን ነው። በእግዚአብሔር ጣት አሰርቱ ትእዛዛት የተጻፉበት ጽላት የኖረው በድንኳን ነው። ከዚህ ዘመን በኋላ የሰሎሞን አባት ልበ አምላክ ዳዊት እኔ እጅግ ብዙ ጥበበኞች በተራቀቁበት በተፈላሰፉበት ብዙ መዋዕለ ንዋይ በፈሰሰበት ሕንፃ ቤተ መንግሥት እየኖርኩ የእግዚአብሔር የቃል ኪዳኑ ታቦት ግን እንዴት በድንኳን ይቀመጣል በማለት አሰበ፣ ገረመው፣ እንደማይገባም ተረዳ። እኔ በጽድ በዝግባ በተሰሩ ልዩ ጥበበኞች በተፈላሰፉበት በተጠበቡበት ብዙ መዋዕለ ንዋይ በፈሰሰበት ቤተ መንግሥት እየኖርኩ የቃል ኪዳኑ ታቦት በድንኳን መኖሩ አግባብ አይደለም፣ ቤተ መቅደስ ልሰራ ይገባል፣ ለዚህም እግዚአብሔርን መጠየቅ ማስፈቀድ ይገባኛል ብሎ አሰበ። ገንዘብ ስላለ ጊዜ ስላለ እውቀት ስላለ ሁሉም ነገር በምድር ላይ ተመቻችቶ ስለተገኘ አይሳካም። ቤተ መቅደስ ለመስራት ማን ሲፈቅድ ነው? እግዚአብሔር ሲፈቅድ ነው። እንኳን ፈቀደላችሁ። ስለዚህ ይህንን ጠንቅቆ የሚያውቀው ዳዊት ወደ እግዚአብሔር ሲያመለክት አኮ አንተ ዘትነድቅ ሊተ ቤተ በስምየ አላ ወልድከ ዘይወፅ እምሐቄከ ውእቱ ይነድቅ ሊተ ቤተ በስምየ። ቤቴን የምትሰራልኝ አንተ አይደለህም፣ አንተ አይደለህም። ነገር ግን ከአንተ አብራክ የሚወጣው ልጅህ ይሰራልኛል። አንተ አትሰራልኝም፣ አንተ አይደለህም አለ። አይገርምም? ዳዊት ይህን አስቦ ያ ልበ አምላክ የተባለ ሰው፣ ያ ብዙ ገንዘብ ያለው ሰው፣ የተለያዩ ጠበብቶችን ማሰለፍ የሚችለው ባለሀብት ሰው ልስራ ሲል አንተ አይደለህም የምትሰራልኝ አለ እግዚአብሔር። አስውባችሁታል። በዝቅተኛ ኑሮ ከሚኖሩ ቤተሰቦቻችን ወገኖቻችን ጀምሮ የተሻለ ኑሮ እንኖራለን እስከምትሉት ድረስ ያላችሁን አውጥታችሁ በዚህ ገደላማ ቦታ ይህን ቤተ መቅደስ ስትሰሩ ይገርማል። እግዚአብሔር ድካማችሁን መቀበሉ በዚህ ዘመን ያላችሁ ሰዎች እንድትሰሩ መፍቀዱ ግሩም ነው። ይህን ከመስራታችሁ በላይ የሚያስደስተው እግዚአብሔር ጉልበታችሁን አሜን ብሎ መቀበሉ፣ ገንዘባችሁን እሺ ብሎ መቀበሉ፣ ጊዜያችሁን እሺ ብሎ መቀበሉ። አልቀበላችሁም፣ እናንተ አይደላችሁም የምትሰሩት ቢልስ እንደ ዳዊት ማለት ይችላል። እግዚአብሔር ይጎልበታል? አይጎልበትም። ባለማገልገላችን ባለመላላካችን የሚጎልብን እኛ ነን። ግን እንድንላላከው እኛን ያላራቀ በኃጢአታችን ያላራቀን ጉልበታችንም ጊዜያችንንም ገንዘባችንንም አለን የምንለውን አካላዊ አይምሮዊ ጉልበት ተቀብሎ እሱና ሰው የሚገናኝበት በየዘመኑ አይኖቹ ተተክለው ልቡ የሚጸልዩትን የሚሰግዱትን ለማስተዋል የሚኖርበትን ቤተ መቅደስ እንድትሰሩ የፈቀደ ከምንም በላይ የሁላችን አባት እግዚአብሔር ይመስገን። ዳዊት ሁሉ ነገር እያለው አንተ አይደለህም፣ እንዲያውም በእጅህ ብዙ ደም ፈሷል፣
እንደው ንስሐን ተቀብዬ ብንታረቅም ግን አሰራም ይሄ ልጅህ ነው የሚሰራው አለ። ልጁ ሰሎሞን በጊዜው አስቦ 7 ዓመት በመንግስት ደረጃ በቤተ መንግስት ደረጃ ይህ በሀገር ደረጃ ያ የመጀመሪያው ቤተ መቅደስ ተሰራ። 7 ዓመት የናንተ ስንት ዓመት ጨረሰ? 7 ነው የናንተ። ይገርማል። እግዚአብሔር ይመስገን። አይገርም? እናንተ በአጥቢያ ደረጃ ነው፣ ሰሎሞን በሀገር ደረጃ እኮ ነው። ከሰሎሞን በላይ ሁለመናችሁን ባርኮ የተቀበለ እግዚአብሔር ይመስገን። በእውነት 7 ዓመት ጥንቅቅ አድርጎ ከሌላ ሀገራት ከአጎራባች ሀገራት የተለያዩ ጽዋትን እያስመጣ ጥበበኞችን እያስመጣ አስፎ ከጨረሰ በኋላ ተንበረከከ። እንዲህ እናንተ ዛሬ እንዳዘጋጃችሁት የምርቃት መርሃ ግብር አዘጋጀና ተንበረከከ ሰሎሞን። እንደው ሰማይና ምድር የማይሸከሙ የማይመጥኑ ይህ ቤት ላንተ ምንድን ነው አለ። እንደው ሳይኮራ በጣም ተጠብቦበታል። እንደምናስተውለው ማስተዋልንም ጥበብንም ገንዘብንም ምን ብያለሁ ነው የተባለው? ሰጥቻለሁ የተባለው ያ ጥበበኛ ሰው የሰራው እጅግ ውብ እንደሚሆን መቼም በታሪክም ሰምተናል፣ በአይነ ህሊናም ተመልክተናል። በእውነት ውብ ነው። እንዲያርጌ ውብ አድርጌ ሰራሁት ብሎ ሳይንደላቀቅ ላንተ ምንህ ነው ይሄ አለ። እውነት እኮ ነው። ለእግዚአብሔር ይሄ ምኑ ይሆናል? ብቻ እኛ እንድንድንበት ፈለገ። የእኛ የድካም ውጤት ለእግዚአብሔር ለእሱ መንግሥት መውረስ መወረስ ምክንያት እንዲሆን ይህንን እንድንሰራ ፈቀደ እንጂ እሱማ ምንም ይመጥነዋል? ምን ይመጥንሃል አለ። ነገር ግን እኔ ባሪያህ ህዝብህ ይህን ሰርተናል፣ ተቀበል ተረከብ አለ። እግዚአብሔር ይረከበን ዛሬ ይህን ቤት። በእውነት እግዚአብሔር ድካማችሁን እንደ ተወደደ መስዋዕት ተቀብሎ ይህንን ህንፃ ቤተ መቅደስ እንባችን ይታበስበት ዘንድ ጩኸታችን ይደመጥበት ዘንድ ተቀበልኋችሁ ይበለን። ስለዚህ ሰሎሞን ተንበርክኮ ተቀበለኛል። እንደው ህዝብህ ኃጢአት ቢሰራ ተጸጽቶ በዚህ ቤተ መቅደስ ቢያለቅስ በህዝብ ላይ ረሃብ፣ ቸነፈር፣ ጦርነት ቢመጣ ህዝብ ወደዚህ ቤተ መቅደስ መጥቶ ቢያለቅስ በሰማይ ሆነ ስማ። ዛሬም እኛ ይሄንን ነው የምንለው። ስጋቱ ብዙ ነው። በእውነት ረሃቡ አለ፣ ቸነፈሩ አለ፣ ጦርነቱ አለ። ምዕራባውያን ሰርተው እንዳንግባባ በጠላት አይን እንድንታይ ዘና ብለን በሂሳብ ሳይሆን ፈታ ብለን እንዳንነጋገር አድርገው ሰርተዋል። አሁን ማን ማንን ያምናል? በእውነት እያንዳንዳችን በሂሳብ እኮ ነው የምናወራው። እንደ በጥርጥር አይን እንድንታይ እንዳንግባባ በሂሳብ እንድናወራ ይሄ የመፈራራት ውጤት እኮ ነው። ፍቅር ሲኖር ግን ዘና ብሎ ነው የሚነገረው። ይቀየመኛል አይባልም፣ ወንድሜ ይቆጣል አይባልም። የተለያዩ ማህበራዊ ቦታዎች ላይ ስንገናኝ ተጠንቅቀ ነው ምን ይሆን ብሔሩ እንላለን። አቤት ምን ወረደብን፣ እንዴት አድርገው ሰሩብን። አቤት ክርስትና አስታራቂው፣ ክርስትና መሰላሉ፣ ክርስትና ድልድዩ ተሰብሮ በእውነት ሌላው ኢምንቱ ነገር ይከፋፍለን። ምን ያህል እንደወረድ ምን ያህል ክርስትናውን ከጭንቅላታችን እንዳጠቡት እኮ ነው የሚያሳየው። እና እንደዛ አይነት ዘመን መጥቶ ብንከፋፈል የውጭ ጠላት እንዲህ አይነት ዘር ለመዝራት ቢሰራና ጦርነት ቢከፈት በዚህ ቦታ መጥተው ህዝብ ሲጮሁ በሰማይ ሆነ ስማ አለ። እግዚአብሔር ኢትዮጵያን ይስማት። እግዚአብሔር እኛን ኢትዮጵያውያንን ይስማን። በእውነት
ሰሎሞን ብዙ ጉዳዮችን አነሳ። ሰው በመሆኑ ህዝቡ ሰው በመሆኑ ሊደርስ የሚችለውን ችግር ሁሉ ጠቅሶ ዘርዝሮ ተናገረና እንደው ለዚህ ሁሉ መጥቶ ዋይ ብሎ ቢያለቅስ በስደት እንኳን ቢሆን በአንጻሯ ኢየሩሳሌምንና ኢየሩሳሌም ላይ የተሰራውን ቤተ መቅደስ አስቦ ቢያለቅስ ቢጸልይ ስማው በሰማይ ሆነ ስማ አለ። እንዴት ብሎ ነው የለመነው? ተንበርክኩ ዝቅ ብሎ ተቀበለኝ ለዚህ አገልግሎት ታውለው ይሄን ቤተ መቅደስ ብሎ። ሁላችሁም በልባችሁ ይሄን በሉት፣ በእውነት ይቀበላችሁ። እግዚአብሔርም በገባኦን እንደገና ተገለጸለት ይላል። ተገለጸለትና ሰማይኩ ጸሎተከ ወስለተከ ዘሰአልከ በቅድሜየ በፊት የሆነህ የለመንኸውን ልመናህን ምህላህን ተቀብያለሁ አለ። ግሩም ነው። ወቀደስክ ወለዝንቱ ቤት ከመ ይድር ስሜ ለዓለም አለ። ስሜ ለዘላለም ያድርበት ዘንድ ይህን ቤተ መቅደስ ይህን ህንፃ ቀድሸዋለሁ አለ። ደስ አይልም? ቀድሸዋለሁ ማለት ምን ማለት ነው? ለይቸዋለሁ፣ አክብሬዋለሁ ማለት እኮ ነው። ከዛሬ ጀምሮ የእግዚአብሔር አይኖች በዚህ ቤተ መቅደስ ናቸው። ደስ ይበላችሁ። ታዲያ ከዚህ የበለጠ ምን እድል አለ? በእውነት ይህን ስራ ከመስራት ምን እድል አለ? ምን ጥሩ ነገር አለ ለሰው ልጅ? እንኳን ደስ አላችሁ። ያሳሰባችሁ፣ ያስጀመራችሁ፣ ያስጨረሳችሁ፣ የተረከባችሁ እግዚአብሔር ይመስገን። አሜን። እንተ በላይሎ መላእክት ይከልልዋ ኦርክዋ ኦርክዋ ወሪኮ ስነ ህንፅሃ ኦርክዋ ኦርክዋ ወሪኮ ስነ ህንፅሃ ለደብረ ኃይል ኦርክዋ ኦርክዋ ወሪኮ ስነ ህንፅሃ ኦርክዋ ኦርክዋ ወሪኮ ስነ ህንፅሃ ለደብረ ኃይል። በኢትዮጵያ ኦርቶዶክስ ተዋህዶ ቤተ ክርስቲያን በምዕራብ ሸዋ ሀገረ ስብከት በቡራዩ ከተማ የሚገኘው የለኩ ከታ ደብረ ኃይል ቅዱስ ሚካኤል ቤተ ክርስቲያን ሰኔ 12 1994 ዓመተ ምህረት የተመሰረተ ደብር ነው። በደብሩ ቀድሞ የነበረው መቃኞ ፈርሶ አዲስ ታላቅ ካቴድራል ተገንብቶ ባሳለፍነው ግንቦት 21 2013 በብፁዓን ሊቃነ ጳጳሳት ተባርኮ አገልግሎት መስጠት ጀምሯል። ለዚህ የቅዳሴ ቤት የቡራኬና የምረቃ ስነ ስርዓት ለመታደም በተገኘንበት አጋጣሚ በደብሩ ከቅስና እስከ አስተዳዳሪነት የቆዩትንና በአስተዳዳሪነት ዘመናቸው 12 ዓመታትን ደብሩን በማስተዳደር በህንፃ ቤተ ክርስቲያኑ ግንባታ ከጅምሩ እስከ ፍጻሜ አብረው ከቆዩት መላከ ኃይል አባ ገብረ ኢየሱስ ሲሳይ ጋር ቆይታ በማድረግ የደብሩ ምስረታ ታሪክን ያጫውቱን ዘንድ ወደድን። የሚገለገሉበት ቀደም ሲል ያስኮ ደብረ ገነት ቅዱስ ገብርኤል ቤተ ክርስቲያን ነው። አዲስ አበባ ህዝቡ እዚህ አካባቢ የሚገለገለው ግዛ ስለነበረ በመሐከሉ ወንዝ ስለነበረ፣ ሁለተኛም ደግሞ ሄደው እዛ አስቀድሰው ለመምጣትና ቆርበው ለመመለስ ሰዓት በዛን ጊዜ ትራንስፖርትም የሌለው በመሆኑ የአካባቢው ህዝብ እዚህ አካባቢ ላይ ከተማ መስርቶ ሲቀመጥ እንዲህ ከሆነ ማዶ ከምንሻገር ለአምልኮታችንም ለማገልገልም ለመገልገልም ይመቸን ዘንድ እዚህ ቦታ መተከል አለበት በማለት የመንግስት የልማት ቦታ ስለነበረ ከተማ አስተዳደሩን ጠይቀው ቦታውንም ከተማ አስተዳደሩ ፈቃደኛ ሆኖ የሀገረ ስብከቱን ሊቀ ጳጳስ ብፁዕ አቡነ ኤጲፋኖስን ጠየቁ። ከዚያን እሳቸው መልካም ፈቃዳቸው ሆነ።
ጣወተ ህጉ እዚህ ቦታ ላይ ሊያርፍ ቻለ። በዚህ ሁኔታ የተጀመረው የመጀመሪያዋ መቃኞ ቤተክርስቲያን በቆርቆሮ ተዘጋጅታ አገልግሎት መስጠቷ ቀጠለ። የካህናትና የሌሎች አገልጋዮችን ደሞዝም ያአካባቢው እድር ያስተባበረና ህዝቡ ያዋጣ ይከፍል ነበር። የመጀመሪያዋ ቤተክርስቲያን ቆርቆሮ በቆርቆሮ ናት። አምስት በአምስት ናት ስፋቷ። ቤተክርስቲያኒቷም ቆርቆሮ በቆርቆሮ ነች። ቤተልሔሟም እንዲሁ ቆርቆሮ በቆርቆሮ ናት። የመጀመሪያ ስትሰራ እዛ ላይ ህዝቡ በጣም ደስተኛ ነበረ። እንደውም ቤተክርስቲያኒቱ ደሞዝ ለመክፈል አቅም የሌለው በመሆኑ እድር ጭምር እድሩ ያስተባበረ ህዝቡም ከቄሱ ያዋጣ ለአራት ወር ያህል የአካባቢው ህዝብ ለተቀጠረው ካህናት ደሞዝ ሁሉ ሲከፍላው ቃል። በዛ ወቅት ላይ የነበሩት ከነጥበቃው አጠቃላይ አገልጋዩ 18 ነበሩ። አሁን 41 ደርሰዋል። 23336 ካሬ ሜትር በህጋዊ ካርታ የደብሩ ይዞታ መሆኑን ማረጋገጫ ከከተማ አስተዳደሩ ተገኝቷል። እናም የምንመለከተው ግዙፍ ካቴድራል ይገነባ ዘንድ ቁፋሮ ተጀመረ። የሰበካ ጉባኤው፣ የህንጻ ኮሚቴ አሰሪው፣ የሰንበት ትምህርት ቤቱ፣ የካህናቱ አንድነት ነበረው፣ ፍቅር አለው። የገዛ ገንዘባቸውን በቅድሚያ እያወጡ እየሰጡ ነው። እንደውም የመጀመሪያው ጊዜ መሰረቱ ሲመሰረት ከሰበካ ጉባኤው 7000 ብር ነው የተሰጣቸው። የህንጻ ኮሚቴው ወደ ስራ ሲገባ 68000 ብር የራሱን ኮሚቴው አዋጥቶ ነበረው ካዝና ላይ ጨምሮ ነው የራሱን ገንዘብ ስራውን የጀመረው። አቶ ጀምበር የኋላሸት የለኩ ከታ ደብረ ኃይል ቅዱስ ሚካኤል ቤተክርስቲያን ህንጻ አሰሪ ኮሚቴ ምክትል ሰብሳቢ ናቸው። ለግንባታውም ሐሳቡን ከተነሰሱት ሰዎች አንዱ ናቸው። ሁላችንም በሞራልና በደስታ እንደውም እዚህ ሁሉ ህዝብ ያለ ሁሉ ክርስቲያን ያለ እዚች መታከል ከኛ ባነሰች እኛ በተሻለ ቤት በተሻለ ጥራት ባለው ቤት ውስጥ ነበር የምንኖረውና በዚህ መቃኛው መኖር የለበትም በሚል ከፍተኛ ተነሳሽነት ነበር። ሰበካ ጉባኤው 7000 ብር ሰጠን አልነበረውም፣ 7000 ብርም አልነበረውምና እኛ ምን ማድረግ አለብን ሲባል መስጠት ከራስ ይጀምራል። ማዘዝ ስጡን አምጡ ብቻ ሳይሆን መጀመሪያ እኛ ማውጣት አለብን በሚል 13 ነን እንደያቀማችን። በዛ ምክንያት የመጀመሪያውን ወደ 61000 ብር አዋጣ ኮሚቴው። 61000 ብር አዋጣና ከነበረን 7000 ብር ላይ 68000 ብር ሆነ። በ68000 ብር ይዘን ምንም አይደለም ያደረግነው። ግቢው በጣም አስቸጋሪ ስለነበረ ትራክተር ነው ያስገባነው። ግን አልቆ ያው እግዚአብሔር ፈቀደና ተጠረገ። ከሰኔ 4 ጀምሮ ግንባታው ጀመረ። የህንጻ አሰሪ ኮሚቴው የካቴድራሉን ግንባታ ሲያስጀምር የአካባቢው ህዝብ ሁሉም የአቅሙን ርብርብ ሲያደርግ ነበር። በተጨማሪ ሁሉም በአቅሙ ለሚያደርገው ተሳትፎ የሚያስተባብር እድር ተቋቁሞ እንደነበር ሰማን። ግን ምንድነው እኛ ያደረግነው የአካባቢው ሰው በአቅሙ እንዲጠቀም ወይም ደግሞ ቤተክርስቲያኑን እንዲጠቀም እድር ነው ያቋቋምነው። የማይከፈል እድር ወደ 900 አባሎች ያሉት ከአምስት ብር ጀምሮ 1500 ብር የሚከፍላሉ በወር። በጣም ከፍተኛ ብር ነው። አሁን እሱ ተሰልቶ ወደ ሂሳብ እንትን ቢል ምናልባት የቤተክርስቲያኑ ግማሽ ሸፍኗል ማለት ይቻላል። እድር ነው ያቋቋምነው። ግን እድሩ አይከፍልም፣ መቀበል ብቻ ነው ስራው። በየሳምንቱ የሚጥሉ አሉ፣ በየወሩ የሚጥሉ አሉ። እንደዛ ነው ስንሰራ የነበረው። በእውነት ያ በጣም እዚህ አካባቢ ሰው ሁሉም ሰው በአቅሙ እንዲሳተፍ ከመቀነታቸው አንድ ብር እንኳን ያላቸው ሰዎች ተሳትፈው አሻራቸውን እዚህ ቤተክርስቲያን ላይ እንዲያሳርፉ ተደርጓል። ህዝቡ ግን ባለው በጉልበቱ ሴቶች ባሬል ላይ ይዘው፣ ወንዶቹ በአቅማቸው በቃ ድንጋይ የሚፈልጡ አፈር የሚዝቁ አይዟችሁ የሚሉን ሰዎች የእነሱ ሞራል ነው የቤተክርስቲያን እዚህ እንዲደርስ ያደረገው የእነዚህ ሰዎች ሞራል እና ሞራላቸው እጅግ በጣም የተለየ ነበር። ከዚህ በተጨማሪ መንፈሳዊ ጉዞዎች፣ የስዕለ አድህኖ ሽያጮች፣ ለተለያዩ ወዳጅ ዘመዶች ስለ ቤተ ክርስቲያኑ በማስረዳትና በማስተባበር ቴሌቶን በማዘጋጀትን ጭምር ለግንባታው የሚሆኑ ገቢዎችን ለመሰብሰብ ተችሏል። በበጎ ፈቃድ በነፃ ያገለገሉ ግለሰቦችም ነበሩ። ለአማካሪዎች፣ ለኢንጂነሮች አንድ ብር አላወጣንም።
ለኮንትራክተሩ ነው ብር ያወጣ ነው በጣም የሚገርም ሰው ብዙ ቤተክርስቲያኖችን ሚኒመም ከ14 በላይ ቤተክርስቲያኖችን እንደሰራ መረጃው ያለኝ ሩሃ ኮንስትራክሽን የሩሃ ኮንስትራክሽን ባለቤቶች በተለይ ኢንጂነር ያሬድ በላይነህ በእውነት ለዚህ ቤተክርስቲያን ያንበሳው እንደሻን ይወሰዱ ከሱ ጋራ ኢንጂነር ብስራት የሚባል እንዲሁ በጣም ቤተክርስቲያን የሚረዳ ልጅ አለ ኢንጂነር ነው በተለይ ወይ ብላ ማርያም ላይ ከፍተኛ አሻራ ያሳረፉ ልጆች ናቸው እዚህ አጋጣሚ እግዚአብሔር ይስጥል ቤተሰቡ ልጆቹን ይባርክልን የለኩ ከታ ደብረ ኃይል ቅዱስ ሚካኤል ቤተክርስቲያን የሰበካ ጉባኤው የህንጻ አሰሪ ኮሚቴና የሰንበት ትምህርት ቤት አባላት ከፍተኛውን እገዛ ማድረጋቸውን ተረድተናል የቡራዩ አካባቢ ባለሀብቶችም ድጋፍ ሳይዘነጋ የቡራዩ ያሉት ባለሀብቶች በሙሉ ከታ ወጣቶች የሚባሉ አሉ ልጆች በነሱ አመካይነት ባለሀብቶቹን አመጡ ወደ ቤተክርስቲያኑ የቤተክርስቲያኑን አሰራር አካሄድ በተከላጠፈ የሚሰራ ሁኔታ ሆኖ ስለአገኙት በቡራዩ ያሉት ከተማ ያሉ ባለሀብቶች ታላቅ ጉባኤ አድርገን ከፍተኛ ገንዘብ ለግሰውናል በተለያዩ አድባራትና ገዳማት ጭምር መንፈሳዊ ጉባኤ በማዘጋጀት የገቢ ማስገኛ ፕሮግራሞች ይከናወኑ ነበር በዚህም የቤተክርስቲያኑን በሮች የአልሙኒየም ስራና የመሳሰሉትን በግላቸው ያበረከቱ አሉ የቤተክርስቲያኑን አጠቃላይ በሮች እኔ ምናልባት አሁን የአቶ ጤናው ቤተሰቦች ነው ብለን ነው ምንጠራቸው እነሱ ኖስት ከ350 ሺህ ብር በላይ አውጥተው ነው ያንን በር ያሰሩልን አጠቃላይ የቤተክርስቲያኑ የአልሙኒየም ስራ ብዙ ነው ከሚሊየን ብር በላይ ነው ይሄንን የሰሩልን ቢኤንዲሲ አልሙኒየም ትሬኒንግ የሚባል ትሬኒንግ የሚባል ድርጅት ነው ሁለተኛው የአቶ ጤናው ቤተሰቦች ሶስተኛ ፍቃዱ በቀል የሚባል ሁሉ ጊዜ በጣም በቸገረን ሰዓት እኔ በቃ እየተላከም ይመጣ ነው የሚመስለን አቶ ጌታውና ባለቤታቸው ወይም ደግሞ የአቶ እንዳለ ቤተሰቦች ለረጅም አመት ፓኔል እንግዲህ በካሬ 7 ብር እንኳን ቢሰላ ከ900 ሺህ ብር በላይ የሚያወጣ የፓኔል ኪራይ በነፃ ነው የሰራ ነው ምንም ወጪ አላደረግንም መንበር የማከሉ ዋናው መንበር ህንጻ ሰሪ ኮሚቴው ነው ያው ገብቷል ተገጥሟል አንደኛው መንበር አቶ ቸርነትና ቤተሰቦቹ የሚባለው እዚሁ አካባቢ ልጅ ነው ጓደኛችን ነው እሱ ነው የገዛ ያሰራልን ሁለተኛው ደግሞ ቾምቤ ወርቁ ማሬና ጓደኞቹ በውጭ ሀገራትም የሚኖሩ ወገኖች ስለ ቤተክርስቲያኑ በደረሳቸው መረጃ መሰረት ለካቴድራሉ መጠናቀቅ ርብርብ ሲያደርጉ መቆየታቸው ተነግሮናል ከውጭ ዓለምም ድረስ ያስመጡ ከጓደኞቻቸው ከቀደም ብለው ከወጡት ጓደኞቻቸው ላይ ያስተባበሩ የሚጎለውን ሁሉ ያሟሉ የገንዘብ ጥረትም ደሞ ሲያጋጥማቸው እየደወሉ ከውጭ ዓለምም ያያሰሩ ያሉት እነዚህ ንጻ ኮሚቴዎች ናቸው ሀገሩጭ እንግዲህ ይሄንን ከመቶ ምናምን ሺህ ብር በላይ የሚያወጣ ደውሌላ ኩልን አባታቸው ነው የምናቀው ያቶ በርታ ቤተሰቦችን እጅግ በጣም አርገን እናመሰግናለን የለኩከታ ደብራይል ቅዱስ ሚካኤል ቤተክርስቲያን ተብሎ ሞልድ ተደርጎ ነው የተላከልና እነሱንም ባሉበት እግዚአብሔር ይባርክልን ቤተሰቦቻቸውን ሁሉ እግዚአብሔር ይባርካቸው በጣም አመሰግናቸዋለሁ ሌላው አሜሪካና ሀገር የሚመላለሱ አንድናታችን አሉ የሳቸው ደግሞ በጣም የሚገርም ነው ከዚህ ወደ ከታ አካባቢ ናቸው አንድ ወቅት ላይ ይመጣሉ እዚህ ቤተክርስቲያን እየተሰራ ነው እና ምስላቸው ልጆቻቸው በጣም ረጆች ናቸው እሳቸውን ባሉበት ልጆቻቸውንም እግዚአብሔር ይባርክልን በበረከቱ ይጎብኝልን በሰባት አመታት የግንባታ ሂደት ለተጠናቀቀው ለዚህ ታላቅ ካቴድራል ከጅምሩ ጀምሮ ሊቀ ትጉሃን መምህር ገብረ መስቀል ኃይለ መስቀል 100 ኩንታል ሲሚንቶ እማሆይ ወለተ መስቀል ከአሜሪካ ልጆቻቸውን አስተባብረው መጎናጸፊያ ከነቀጸላው የከታ አካባቢ ጥምቀት ባህል አዘጋጅ ወጣቶች ሻለቃ ኃይሉን ጨምሮ የከታና አካባቢው ምእመናን ርብርብ ከፍተኛ በመሆኑ ምስጋና ተቸሯቸዋል ስንቆጣ መከራውን ስናጠፋም ቀስ ብለው በጆሮአቹ ነግረውን ይሄን ጻ ቤተክርስቲያን ከዚህ ተነስተው እዚህ እንዲደርስ በመጀመሪያ ደረጃም በሳውን ድርሻ የወሰዱት አባታችን አባ ቆሞስ አባ ገብረ ኢየሱስ ሲሳይ እኔ የምመራው ንጻ ሰሪ ኮሚቴ በሶስተኛ ደረጃ ሰበካ ጉባኤ በጋራ ነው የሰራነው በአራተኛ ደረጃ የለኩ ከታ ደብራ ኃይል
ቤተክርስቲያን አካባቢ ምእመናን በጸሎት ለኛ የሚጸልዩ አባቶች እናቶች ገጥመውናል። የጸለዩልን እናቶቻችንን ከልጆቻቸው መቀነት ፈተው ለዚህ ህንጻ ቤተክርስቲያን እዚህ መድረስ ከፍተኛ አስተዋጽኦ ላደረጉት ለቤተክርስቲያኒቱ አካባቢ ምእመናን እግዚአብሔር ያክብርልን፣ እድሜ ጤና ይስጥልን። ሰንበት ትምህርት ቤቱ አዳራሹን ለቆልን ግራውንዱ እስከሚያልቅ ድረስ ዛፍ ስር ነበረ የሚለማመዱት። ምክንያቱም ቤታቸውን እኛ ለታቦተ ሕጉ ማሳረፊያ ለቀላቸው ማለት ነው። ወንድማችን ብርሃኑ በየነ ይህንን ህንፃ ተጀምሮ እዚህ እንዲደርስ ያደረገ በጣም እየተቆጣ ነው፣ እያበሳጨ ነው። ይህን ያሉ ችሎ እዚህ በመድረሱ በዚህ አጋጣሚ እግዚአብሔር ይስጠው። እጅግ በጣም የማከብራችሁ የምወዳችሁ፣ በገንዘባችሁ፣ በጉልበታችሁ፣ በእውቀታችሁ ለሰባት ዓመታት የልጆቻችሁን የባለቤቶቻችሁን ፍቅር በአግባቡ ያላገኛችሁ ለዚህ ህንፃ ቤተክርስቲያን በቃ ደምን የሰጣችሁትና እግዚአብሔር ቤታችሁን በሰላም በጤና በፍቅር ይጎብኝላችሁ፣ ልጆቻችሁን ያሳድግላችሁ፣ ትዳራችሁን ይባርክላችሁ። ደክማችሁ ለፍታችሁ ከእኛ ጋር ፍጻሜውን በማየታችሁ እንኳን ደስ ያላችሁ። ካሉት ከስራ ባልደረባዎቼ፣ ከኮሚቴው፣ ከሰበካ ጉባኤው፣ ከሰንበት ትምህርት ቤቱ፣ ከካህናቱ እንዲሁም መላው በዚህ ቤተክርስቲያን ዙሪያ ላይ ካለው ምእመናን ከተማ አስተዳደሩ ድረስ በውጭም ያሉትም ጭምር ላደረጉት ትብብር እያመሰገን፣ ሁለተኛም ደግሞ በሀገረ ስብከቱ መልካም ፈቃድና እንዲሁም አሁን በብፁዕ አባታችን አቡነ እስናኤል ፈቃድ በጎኔ ከመሆን እዚህ ደረጃ በመድረሱ ከፍተኛ ደስታዬን እገልጻለሁ። ይህ ነው ያለኝ። አሁን የለኩከታ ደብረ ኃይል ቅዱስ ሚካኤል ካቴድራል ግንባታ ተጠናቋል። በግቢው ግን ቀሪ የልማት ተግባራቶች አሉ። ብዙ ስራ ነው ይህ ህንፃ ኮሚቴ ያሰበው ያሰራው፣ ፕላንም አሰርቷል። ለካህናት ማደሪያ የለም። ይህንን ሁለተኛ ሁለገብ አዳራሽ ፉካ ያለው ይህን ለማሰራት አጥር የለውም። ዙሪያው አጥር የለውም፣ አልታጠረም። ለዚህም ፕላን አሰርቷል። አጥሩ መታጠር አለበት፣ መከበር አለበት። ከዚህ በኋላ ወንዝ ነው፣ ጫካ ነው። ሁለተኛ ካህናቱን ወደ ስራ ሊያሳትፍ የሚችሉ ፕሮጀክቶች መቀረጽ አለባቸው። የተወሰኑ ቀርጸናል። ለምሳሌ ዳቦ ቤት፣ እንደ ወተት ልማት፣ እንደነዚህ አይነት ነገሮች እንዲሰሩ እቅዶች አሉን። ሌላው ይሄ መሬቱ አመቺም ስለሆነ ለቀብር ቦታም ትንሽ አስቸጋሪ አካባቢም ስለሆነ ገደላ ገደል ስለሆነ ስሩ ፉካ እየተሰራ ላዩ አብነት ትምህርት ቤት፣ የካህናት ማደሪያ፣ ትልቁ ለገብ የሆነ ለሰርግም ለሐዘንም ሊያገለግል የሚችል የሰንበት ትምህርት ቤት ፕላን ተሰርቶ በመጽሔቱ ላይ ወጥቷል፣ አዳራሽ። ስለዚህ ያው ምእመኑ የጀመረውን ስራ አፋጥኖ የተሟላ አገልግሎት የሚሰጥበት ቤተክርስቲያን እንዲሆን በዚህ አጋጣሚ በአክብሮት ጠይቃለሁ። የጸበል ቦታ አለን። የጸበል ቦታውም አጥሩ አልታጠረም። ከአቅም አኳያ በጣም ፈዋሽ የሆነ የተፈጥሮ ጸበል ነው። ያም አጥሩ አልታጠረም፣ ስራው አልተሰራም። ብዙ ሁለተኛ መካነ መቃብሩ ቦታውን ተረከብን እንጂ ስራውን ለማሰራትና ወደ ስራው ለመግባትና ሰው እንዲገለገልበት አልተደረገም። ሌላው የሰራተኛው ደሞዝ ጥቂት ናት። ከዚችው ላይ ተከፋፍሎ ነው ግማሹ ወደ ህንፃው፣ ግማሹ ወደ ሰራተኛው እያለ ያለው። የ1000 ብርና የ1500 ደሞዝተኞች ናቸው ያሉት። እስከ 1000 ብር አሉ። እንደዚሁ በዚችው ላይ ይችኑ እየተመገቡ ነው ቤተክርስቲያኑን እያሰሩ ያሉት። እነዚህም ችግሮች አሉ። በአጠቃላይ ከከተማው ወጣ ብሎ መንገድ የሌለውም በመሆኑ ጠዋትም ማታም ከምእመናን ጋር የማይገናኝ በሆኑ ወደ ዳር ወጣ ያለ ስለሆነ እነዚህ ችግሮች አሉ። ያው ከከተማ ታዋቂ ሰዎችና ቦታውን የሚያውቁ የነበሩ ሰዎች ናቸው ጧፉንም እጣኑም ዘቢቡንም የሚረዱት።
ሌላ ምንም አይነት ቦራ ይገብና እንዲሁ ምእመናኑ በሚያቀርበው በስዕለቱ ነው እንጂ ሌላ ምንም አይነት ገቢ የለው። ምእመናኑ መጥቶ እንዲጎበኘንና የቦታውን ታሪክነትም ደግሞ እንዲሁ እንዲመለከቱ አሁንም ደግሞ የተሰራውን ህንፃ መጥቶ እንዲያውና መጥተው ታሪኩን እንዲመለከቱ ነው መልእክቴን የማስተላልፈው። እንተ በላይሎ መላእክት ይከልልዋ ኦርክዋ ኦርክዋ ወሪኮ ስነ ህንፃ ኦርክዋ ኦርክዋ ወሪኮ ስነ ህንፃ ለደብረ ኃይል። ስለ ምስረታ ታሪኩ አዲስ የተሰራው ካቴድራል የግንባታ ሂደት እስከ ፍጻሜው ቀሪ የካቴድራሉ ቅጥር ግቢ ተግባራትን በተመለከተ ከደብሩ አስተዳዳሪና ከህንፃ አሰሪ ኮሚቴ ምክትል ሰብሳቢ ጋር ከተወያየን በኋላ ግንቦት 21 2013 ዓመተ ምህረት አመሻሽ ይህ ካቴድራል በአባቶች ብፁዓን ጳጳሳት ተባርኮ ታቦተ ህጉ ሊገባ በመሆኑ ወደዚያ አመራን። የቅዳሴ ቤቱን ለማክበርና ለመባረክ ብፁዕ አቡነ ናትናኤል የምዕራብ ሸዋ የምስራቅ ወለጋና የሆሮ ጉድሩ አህጉረ ስብከት ሊቀ ጳጳስ፣ ብፁዕ አቡነ ዲዮስቆሮስ የማይጨው ደቡብ ትግራይ ሀገረ ስብከት ሊቀ ጳጳስ፣ ብፁዕ አቡነ ናትናኤል በሰሜን አሜሪካ የኮሎራዶና አካባቢው አህጉረ ስብከት ሊቀ ጳጳስ፣ ብፁዕ አቡነ ዲዮናሲዮስ የጀርመንና አካባቢዋ አህጉረ ስብከት ሊቀ ጳጳስ፣ ብፁዕ አቡነ ኤርሚያስ የሰሜን የደቡብ ወሎና የአማራ ብሔራዊ ክልል የኦሮሞ ልዩ ዞን አህጉረ ስብከት ሊቀ ጳጳስ ተገኝተዋል። በርካታ ምእመናንና ጥሪ የተደረገላቸው እንግዶችም በተገኙበት ታቦተ ሕጉን ከነበረበት መቃኞ በማውጣት አዲስ በታነጸው ካቴድራል ዑደት እያደረገ ብፁዓን ጳጳሳት የመባረኩን ተግባር ከውነዋል። ታቦተ ሕጉ ወደ አዲሱ ካቴድራል ቤተ መቅደስ ከገባ በኋላ ዕለቱን የተመለከቱ የተለያዩ መርሃ ግብሮች ቀርበዋል። በዚህም የምዕራብ ሸዋ ሀገረ ስብከት ዋና ስራ አስኪያጅ ሊቀ ስዩማን ግርማ ቤጊ የእንኳን ደስ አላችሁ መልእክታቸውን አስተላልፈዋል። አባቶች፣ እናቶች፣ ወንድሞች፣ እህቶች ሁላችሁም እግዚአብሔር በቸርነቱና በምሕረቱ ጠብቆ ለዚህ በተስፋ ስትጠባበቁ ለነበረው በዓል ለሕንፃ ቤተ መቅደስ ምርቃት እግዚአብሔር እንኳን አደረሳችሁ አደረሰን። ሁሉም ነገር እግዚአብሔር ሲያስጀምር እግዚአብሔር ፍጻሜውን ያሳምራል። እግዚአብሔር ከእሱ ጋር ካልሆነ በስተቀር ይህን ግዙፉንና ታሪካዊውን ሕንፃ ቤተ መቅደስ በዚህ በአጭር ጊዜ ውስጥ ሰርቶ የሚጨርስ ይኖራል ተብሎ አይገመትም። ግን እግዚአብሔር በመካከላችሁ ሆኖ የድካማችሁን ፍሬ እንድታዩ በዛሬው ዕለት ይህን ታሪካዊ በዓል እንድታከብሩ የፈቀደላችሁ የሕንፃ አሰሪ ኮሚቴ፣ የሰበካ ጉባኤ አባላት፣ የደብሩ ካህናት፣ የአካባቢ ምዕመናን ሁላችሁም እንኳን ደስ ያላችሁ። በቀጣይም የደብሩ ሰንበት ትምህርት ቤት መዘምራን ያሬዳዊ ዜማ አቅርበዋል። አሌሉያ አለቤተ ክርስቲያን አነጻ አለቤተ ክርስቲያን አነጻ ሃሌሉያ አነጣሌውለ ሃሌሉያ አነጣሌውለ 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 ሃሌሉያ አነጣሌውለ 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 በደብሩ ሊቃውንት ቅኔ መወድስ በአውደ ምሕረቱ የቀረበ ሲሆን
ብፁ አቡነ ናትናኤል የምዕራብ ሸዋ የምስራቅ ወለጋና ሆሮ ጉድሩ አህጉረ ስብከት ሊቀ ጳጳስ የእንኳን ደስ አላችሁ መልእክታቸውን በካቴድራሉ ምረቃ ለተገኙ ምእመናን አስተላልፈዋል። ይህ ቤተ ክርስቲያን ታላቅ ያማረ የተዋበ ይህንን የመሰለ ህንፃ ቤተ ክርስቲያን በዚህ ስፍራ ይታነጻል ተብሎ የማይታሰብ የቦታውን አቀማመጥ ሁላችሁም እንደምታውቁት እንደምትረዱት ከቦታው አቀማመጥ አስቸጋሪነት የተነሳ እንዲህ አይነት ህንፃ ቤተ ክርስቲያን በዚህ ቦታ ይገነባል ይሰራል ተብሎ የማይታሰብ ሲሆን ይልቁንም ደግሞ በእግዚአብሔር ፈቃድ ከወር በፊት ይህ ስፍራ ምን እንደሚመስል እኔም ተዘዋውሬ አይቼው ነበረ ጎብኝቼው ነበረ። በእውነቱ እግዚአብሔር ካልሰራው በስተቀር በዚህ ቻጭር ጊዜ እንዲህ አምሮ ተውቦ ደምቆ ተሰርቶ ተፈጽሞ ለዛሬ ዕለት ይደርሳል ተብሎ የማይታሰብ ሲሆን ነገር ግን እግዚአብሔር አምላክ ፈቅዶ በእንጻ ሰሪዎቹ እንዲሁም በሰበካ ጉባኤው ትልቅ ኃላፊነት በመውሰድ በእውነቱ ቀን ከሌሊት ብለው ሳይታክቱ ከስራቸው ፈቃድ በመውሰድ የመንግስት ሰራተኞች የግል ሰራተኞች የሆኑት ሁሉ ከስራቸው ፈቃዳቸውን በመውሰድ ይህ ታላቅ ህንፃ ለዛሬው ዕለት እንዲህ ተውቦ እንድናይ በብርቱ ጥረት ለዚህ ዕለት አድርሰዋል። እግዚአብሔርን አመስግኑ። አንድ ጊዜ ሁላችሁ የህንፃ ሰሪ ኮሚቴዎች፣ የሰበካ ጉባኤ አባላት፣ የሰንበት ተማሪዎችና ምእመናን ያለመሰልቸት ቀን ከሌሊት ግንባታውን ለማጠናቀቅ ለተደረገ ርብርብ ብፁዕነታቸው ምስጋናቸውን አቅርበዋል። የህንፃ ሰሪ ኮሚቴዎች፣ የሰበካ ጉባኤ አባላት፣ የሰንበት ተማሪዎች፣ የሁላችሁም የምእመናን ሁላችሁም በጋራ ሳትሰለችው ቀን ከሌሊት ብላችሁ ለፍታችሁ ደክማችሁ ገንዘባችሁን ሳትሰስቱ ጊዜያችሁን ሳትቆጥቡ መስዋዕትነት ከፍላችሁ እንዲህ ለዛሬ በማድረሳችሁ እኛም እግዚአብሔርን ፍጹም የሚደሰትበት ሥራ ስለሆነ እግዚአብሔር ይባርካችሁ። እንኳን ደስ ያላችሁ። ደስ ብሎናል። እንተ በላይሎ መላእክት ይከልልዋ እንተ በላይሎ መላእክት ይከልልዋ ወርክዋ ወርክዋ ወሪኮ ስነንጽሃ ወርክዋ ወርክዋ ወሪኮ ስነንጽሃ ለደብረ ኃይል ወርክዋ ወርክዋ ወሪኮ ስነንጽሃ ወርክዋ ወርክዋ ወሪኮ ስነንጽሃ ለደብረ ኃይል። በመቀጠል በብፁዕ አቡነ ናትናኤል ጋባዥነት ብፁዕ አቡነ ኤርሚያስ የሰሜን የደቡብ ወሎና በአማራ ብሔራዊ ክልላዊ መንግስት የኦሮሞ ልዩ ዞን አህጉረ ስብከት ሊቀ ጳጳስ የእንኳን ደስ አላችሁ መልእክታቸውን አስተላልፈዋል። እናንተም ይህን ውብ የሆነ ሰውና እግዚአብሔር የሚገናኝበትን ቤተ መቅደስ ሰርታችሁ እኛም እግዚአብሔር በእናንተ አማካኝነት የሰራውን ድንቅ ሥራ በማየት እንድናመሰግን በአንድነት በሰላም በፍቅር የሰበሰበን የሁላችን አባትና ጠባቂ እግዚአብሔር ይመስገን። አያይዘውም ከመጽሐፍ ቅዱስ መጽሐፈ ነገሥት ቀዳማዊ ምዕራፍ 9 ቁጥር 3 ላይ የሰፈረውን ኃይለ ቃል መነሻ በማድረግ ትምህርት ሰጥተዋል። ወይሄልዋ ህዬ
አይንቴኒ ወልቤኒ በኩሉ መዋዕል አይኖችም ልቤም በዚያ ለዘላለም ይኖራሉ። እንዳልኳችሁ ይህን የተናገረው አምላካችን እግዚአብሔር ነው። የተናገረውም የመጀመሪያው ሕንጻ ቤተ መቅደስ በምድር ላይ ያውም በኢየሩሳሌም ከተማ በታላቁ መሪ በንጉሥ ሰሎሞን እጅ ተሰርቶ ባለቀ ጊዜ ንጉሥ ሰሎሞን ተንበርክኮ የሰራውን ቤተ መቅደስ ለእግዚአብሔር ባስረከበ ጊዜ እግዚአብሔር በዘመኑ ሁሉ ለዘላለም አይኖችም ልቤም በዚያ ቤተ መቅደስ ይሆናሉ በማለት ቤተ መቅደስ ሰርተን ስንጨርስ እግዚአብሔር በዚህ ቤተ መቅደስ በየአብያተ ክርስቲያኑ እንደሚገኝ ሲያረጋግጥ የተናገረው ቃል ነው። ጉልበታችንንም ጊዜያችንንም ገንዘባችንንም አለን የምንለውን አካላዊ አይምሮዊ ጉልበት ተቀብሎ እሱና ሰው የሚገናኝበት በየዘመኑ አይኖቹ ተተክለው ልቡ የሚጸልዩትን የሚሰግዱትን ለማስተዋል የሚኖርበትን ቤተ መቅደስ እንድትሰሩ የፈቀደ ከምንም በላይ የሁላችን አባት እግዚአብሔር ይመስገን። በእለቱ ለተገኙ ብፁዓን አባቶች በካቴድራሉ የተዘጋጀውን ስጦታ የመስጠት ስነ ስርዓት የተከናወነ ሲሆን በብፁዕ አቡነ ናትናኤል የምዕራብ ሸዋ የምስራቅ ወለጋና ሆረ ጉድሩ አህጉረ ስብከት ሊቀ ጳጳስ ለብፁዕ አቡነ ዲዮስቆሮስ ለብፁዕ አቡነ ናትናኤል ለብፁዕ አቡነ ዲዮናሲዮስ ለብፁዕ አቡነ ኤርሚያስ እንዲሁም በብፁዕ አቡነ ዲዮስቆሮስ አማካኝነት ደግሞ ለብፁዕ አቡነ ናትናኤል ስጦታው ተበርክቷል። በደንብ ጽብጸባ ያስፈልጋል። እልል ያላችሁ አመስግኑ እግዚአብሔር ሁላችሁም እልል በሉ። በደንብ አጨብጭቡላቸው። ከልጆቼ የተበረከተውን በልጆቼ ፊት በመቀጠልም የደብሩ አስተዳዳሪ ለሆኑት ለመላከ ኃይል ቆሞስ አባ ገብረ ኢየሱስና ለደብሩ ጸሐፊ ለመምህር ዳንኤል በብፁዕ አቡነ ናትናኤል አማካኝነት ስጦታ ተበርክቶላቸዋል። በመጨረሻም ብፁዕ አቡነ ናትናኤል የሰሜን አሜሪካ ኮሎራዶና አካባቢዋ አህጉረ ስብከት ሊቀ ጳጳስ አሳራጊነት መርሃ ግብሩ ተጠናቆ በክብር እንግድነት በተገኙት ብፁዓን ሊቃነ ጳጳሳት በደብሩ ሊሰራ ለታቀደው የካህናት ማረፊያ የስብከተ ወንጌል አዳራሽና ትምህርት ቤት ሕንፃ የመሰረት ድንጋይ በማስቀመጥ የቅዳሴ ቤቱ የምረቃ በዓሉ ተጠናቋል። እንተ በላይሎ መላእክት ይከልልዋ ኦርክዋ ኦርክዋ ወርኮ ስነ ሕንፃ ኦርክዋ ኦርክዋ ወርኮ ስነ ሕንፃ ለደብረ ኃይል። የፍኖተ አብርሃም የብዙሃን በጎ አድራጎት ማህበር አባል ይሁኑ። ወርሃዊ ክፍያዎትን ይክፈሉ። ስለ ተበብሮ ከልብ እናመሰግናለን። ያዕቆብ ምዕራፍ 2 ቁጥር 14።